ክቡራና ክቡራት በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጅ አንድሮሜዳ ቴሌቪዥን መርሃ ግብራችን ጀመረ። ለተከታታይ ሳምንት ከመምህር ማይበል ፈጠነ ጋራ ስለ ሐሽማል ስለ ከርታታ ኮከቦች በተለይ ደግሞ ስለ ስውሩ ዓለም እየተነጋገርን እዚህ ደርሰናል። በርካቶቻችሁ ብዙ ሐሳብና አስተያየት እየሰጣችሁ ነው። የመጨረሻው ክፍል ነው ዛሬ በማለታችን ደግሞ ብዙዎች ተቆጭታችኋል። ይደጋገም ይያላችሁ ነው። ሌላ ጊዜ ደግሞ መምህር ማይበል ፈጠነን በመጋበዝ ልዩ ቆይታን ምናደርግ ይሆናል። በዛሬው መርሃ ግብራችንን መምህር ተገናኝተናል። እንኳን ሰላም መጡ። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ ተመልካቾቻችንም። እንግዲህ ባለፈው ሳምንት የተላለፉት ነገሮች ያው ብዙ አስተያየት ጽፋችኋል። የወደዳችሁትም አላችሁ የተወዛገባችሁም አላችሁ። ቀስ በቀስ ደግሞ እንግዲህ ወደ ጥበብ ለመምጣት ሙከራ ማድረግ ነው። እንግዲህ አለቃ ይትባረክ ታላቁ ሊቅ ሩፋኤል የነበሩት የቅኔ ሊቅ ናቸውና ላይከ ወንጌል በእደ ማርያም የሳቸው ልጅ ናቸውና አንዴ ሲያጫውቱኝ ግራ ለተጋቡ ላሉት ነው በቀልድን ጀምረው እና አንዱ በደንብ ብዙም በቅኔው ትምህርትም ብስለት የለውም እና አቤት የኔታ ዛሬ ተቀኙት ቅኔ ግሩም ነው ግሩም ነው አቤት አቤት አንተማ የኔን ቅኔን ከሰማኸው እኔ አልተቀኘሁም ማለት ነው አሉ ይባላል። ግራ የተጋቡም ግራ በመጋባታቸው የቀጥሉም ፍንትው ያለላቸውም ፍንትው ይበላቸው ብቻ ይቅረብ እያሉኝ ነው። በጣም ጥሩ ነው። መመርመር ማጥራት መፈተን የጠቢብ ስራ ነው። አዎ ካርታታ ያው ካርታታ ይከራተቱ ሲንከራተት አእምሮም ሲዞር ነው። በነገራችን ላይ ራሱ ሁሉም እንቅስቃሴ ላይ ነው። አእምሮ ራሱ ካልተንቀሳቀሰና እንደ አይነቶችን ነገር ካላሰበ ካላወጣ ካላወረደ ይዝጋል። እነት እና አእምሮአችን እኮ እንዳይዝግ እኮ አሁን አንዳንድ ጊዜ ብዙ ጊዜ እኛ እግራችን እንዲንቀሳቀስ እንበላለን እንጠጣለን አይደለ? አእምሮአችን እንዲንቀሳቀስ ደግሞ የሐሳብ ሰረገላ መኖር አለበት ግድ ነው። ስለዚህ አዋቂ ከሆነን ተፈጥሮን እንሰማለን፣ ጠቢብ ከሆነ ደግሞ ተፈጥሮ ራሱ እኛን ተሰማናለሽ ነውና እንዴ እንግዲህ እኛ ምንንከራተት በሐሳብ ብያ አስባለሁ እንደ ገሞራውና እንደ ታሪኩ። ሌላው ምድረ ሞርካን እናንሳ እስቲ። የሽናሻው ገዢ ሞርካ ገጽ 115 ላይ የሚገርም ነው። እስቲ ማን ናቸው እሳቸው? ባካቸው እሳቸው ያው ሞርካ በነገራችን ላይ ሌላውን ታሪኩን ለባለሙያ ትቼ ያንድ ጎሳ መሪ ናቸው ግን ሞርካ የሚባሉ በጃንሆይ ዘመን የነበሩ ያን ያህል የተገለጡ ገዥ እንኳን አይመስሉኝም ነበሩ። የጥበብ ሰው እንደነበሩ ነው የሚተረከው። እና ምንድነው እኔ በአብዛኛው ስለ ሞርካ የምሰማው ነገር አንድ የቅኔ ተማሪ ተነስቶ ሞርካ ዘንድ ሄደ እና ሞርካን ያለፈ ያገደመው ሁሉ አንዳንድ ነገር ይጠይቃቸው ነበረ። ባህላዊ መድኃኒት መሆኑ ነው እንግዲህ በሌላ አነጋገር። እና አንዱን ተማሪ እንዲያው ቀና ብለው አይተው ምንድነህ ሲሉት፣ ተማሪ ነኝ። የምን ተማሪ? የቅኔ ተማሪ። ምን ታውቃለህ? አይ የተወሰነ ነገር አውቃለሁ ምናምን ይላቸዋል። እና ከዛ በኋላ ወስደው አንዲት እዚህ ጓሮ ላይ የተከሏት አንዲት እንጨት፣ ያችን እንጨት ታውቃታለህ? አዎ። ምንድን ናት? አይ አውቃታለሁ። እስኪ ሄድ አጠገቡ አቁም። ሄዶ ቆመ። እዛ በኋላ እንደተሰወረ ነው። እና እንዲያውም ተማሪው አይ አልተሰወሩም፣ ምን ማረጋገጫ ይኖረኛል ሲላቸው፣ አልተሰወሩም ካልህ ልብስህን አውልቀህ ተንሸራሸር። በትክክል ተሰውረህ ከሆነ ይህ የሚመለከትህ ሰው ምንም ካንተ ላይ አትኩሮት አያደርግም። እርቃናችንን ስንሆን ምን እንደሚታይ ይታወቃል አይደለ? እዚህ ጋር የተሰበሰበው ሰዎች አይናቸውን ሲይዙ፣ ሴቶች ሲሸማቀቁ ታያለህና ልብስህን አውልቅ ነው ያሉት። ከዚያ በኋላ ልብሱን አወለቀ። ሲንቀሳቀስ ሰው ምንም አዲስ ነገር አላየም። እዚያ በኋላ መሰወሩም በዚያ በቃ። ከዚያ በኋላ ተጠቅመው የተመለሰ ናቸው። እና እነዚህ ያው እንግዲህ በነገራችን ላይ አሁን በእኛ ሀገር በጣም እጅግ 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 ኢትዮጵያ የብሔር ብሔረሰቦች ሀገር ናት ትባላለች አይደለም? ብሔር ብሔረሰቦች ብለን አሁን የመዘገብናቸው ቋንቋቸውን አይተን መልክዓ ምድሩን አይተን ነው አደለ? ግን እንደገና ኢትዮጵያ ውስጥ በጣም የተዘሩ እንደ ጨው የተዘሩ ጠቢባን አሉ። ሐሽማልም ላይ ገለጫቸዋለሁ፣ ከርታታ ኮከቦችም ላይ የገለጧቸው ነገሮች አሉ። እነዚህ በጣም እንደ ጨው የተዘሩ አንዳንድ ጠቢባን አሉ እና እነ ሞርካም ከዚያ ውስጥ ነው የሚመጡ። እንዲያው አሁን ካደለን የነዚህን ሰዎች ጥበብም እንዲያው ሰብስበን ወደ ሳይንስ አምጥተን መጠቀምም አስፈላጊ ነው ብዬ አስባለሁ። አንዳንድ ጊዜ በእኛ በኢትዮጵያ የቀዳሚው ሳይንሳዊ ተመራማሪ የቅኔ ተማሪ ይመስለኛል። ለምን ብዬ ስፈልግ ሁሉን ነገር ነው የሚፈትሽ። የሚገርመው ነገር እንዲያው ባባ በአነጋገር እንዲያው በብሂል እንኳን የቅኔ ተማሪ ሰይጣን ነው ይላል ገበሬው ማለት ነው። የማይሞክረው ነገር የለም። የደንጋይ አንደረብ የሞከረ እሱ ነው። የነፋስ አንደረብ የሞከረ እሱ ነው። እንዲሁ የቅኔ ተማሪ ያልሞከረው ባህል የለም፣ ያልሞከረው ነገር የለም። እና ሞርካ ያው ይህንን ይመስላሉ። እንግዲህ እንዲያውም ሞርካ
በጃንሆይ ዘመን የሽናሻ ገዥ ነበሩ። ጃንሆይ ለሁለት ነገር፣ አንድ በጥበባቸው ያምናሉ፣ ሁለተኛ ደግሞ የጎሳ መሪ ስለሆኑ እዚያ አካባቢ ምንም ነገር እንዳይነሳ ሰቅዘው ይዘውላቸው የነበሩ ሰው ነበሩ ተብሎ ይተረካል። እንግዲህ እና ከጃንሆይ ጋር ግንኙነት የነበራቸው ታዋቂ ዝነኛ የነበሩ ሰዎች ናቸው። እኔ እዚህ ጋር ታሪካቸውን ያነሳሁት የነዚህ ታሪክ መተረክ አለበት። ሰው ቢውጠውም ባይውጠውም አንድ ደራሲ ማድረግ ያለበት የሚያውቀው ነገር መጻፍ ነው ያለበት፣ በብዕር ማለት ነው። አልተስማማኝም፣ ተስማምቶኛል፣ ሌላ ጉዳይ ነው። መልካም እንግዲህ መምህር፣ እየቀጠልን እንሂድ። ዛሬ ከርታታ ኮከቦች እናጠናቀቃለን ብለዋል። ገጽ 115 ላይ ሳነብ ዳንጉር ብለዋል። እስቲ ስለ ዳንጉር እንደው ዳስ ያደርጉ። ትልቅ ተራራ ነው በነገራችን ላይ ዳንጉር። ደቅ ከመግባት በፊት እንደዚህ እንደ ማረፊያ መራፈ ቅዱሳን ምን ነው አለ አይደል፣ አሁን ገዳም ምናምን ስንሄድ ልክ እንደ ማረፊያ ይጠቀሙበት የነበረ ጥቅጥቅ ያለ ነው። በነገራችን ላይ ይሄ ዳንጉር በጣም ትልቅ ቦታ ነው። ነተዋናይም በዛ ቦታ አረፉ ተብሎ ይታወቃል። ዋናው ትልቁ የሚታወቀው ዳንጉር እዚያ ጋር ሁለት ቦታዎች አሉ፣ ዳንጉርና በለያ ቤተ ንጉስ ዳዊት የሚባል ማለት ነው። ዳንጉርን ያየነው እንደሆነ ልም ያለ ተራራ ነው፣ ጥቅጥቅ ያለ ነው። እንግዲህ ከዚህ አካባቢ ማይተረክ ታሪክ የለም እና ይሄ ገሞራውና ታሪኩ ሲሄዱ ከዚህ አካባቢ ሄርማን የሚባል ዶክተር ነበረ። እሱ ከስጉሩ ዓለም ገብቶ ከጠቢባን ጋር ተቀላቅሎ ላለመሞት ፈልጎ ነበረ፣ ግን ዝም ብሎ ነው የተነሳው። ጥበብ ፍለጋ ልንሄድ ነው ሲሉት፣ አይ እኔም ልሂድ አብሬ፣ እናንተ የምታጠኑትን ነገር አጥንቼ መጥቼ ከዚያ በኋላ ለህዝብ አስተዋውቃለሁ። ዘመናዊ ትምህርቴን ተጠቅሜ ስነ ጽሁፉን ተጠቅሜ ቅኔም አውቄያለሁ፣ ያንን ነገር አስተላልፋለሁ ብሎ ሄደ። ዳንጉር ላይ ሲደርስ ግን በቀስት ተወግቶ እንደሞተና ወደዛ እንዳልገባ ነው። እንዲያውም አንዳንድ ሰዎች ለምንድን ነው ሄርማ የተባለውን ዶክተር የገደልህብን፣ ለምንድን ነው አብሮ ሳይገባ የቀረ ምናምን ይሉኛል። ያችን የታብረን ውሃ አልጠጣም ነበር፣ መሰወርም አልቻለም ነበረ። እሱ ለሞት የተጋለጠበት ተራራ ነው ዳንጉር ማለት ነው። በዚህ አጋጣሚ ግን በለያ ቤተ ንጉስ ዳዊት የሚባል አለ። ያ ምንድን ነው የሚባለው? አጼ ዳዊት መስቀሉን ይዘው መጥተው ያረፉበት ቦታ ነው ይባላል። በእርግጥ አጼ ዳዊት እንኳን ከዚህ አልደረሱም፣ ስናር ላይ ነው ያረፉት። ግን ለምንድን ነው ቤተ ዳዊት የተባለ ሲባል አጼ ዳዊት ስናር ላይ አረፉ። እስከ አጼ ዘርዓ ያዕቆብ ድረስ 20 ዓመት አለ፣ አጼ ይስሐቅ የገዙት ማለት ነው። የአጼ ይስሐቅ ዘመነ መንግስት 20 ዓመት ነው። በዚህ 20 ዓመት ከአጼ ዳዊት ጋራ ግብጽ የሄዱ መስቀሉን ተሸክመው የመጡ እዚህ ሸዋ ዘመነ መንግስት ወይንም ደግሞ ቤተ መንግስት መግባት አልቻሉም። ለምን? የአጼ ይስሐቅ ዘመን ያልተረጋጋና ያንን መቀበል ያልቻለ ነበር እና ተከታዮቻቸው ለአጼ ይስሐቅም ላለመገዛት ለ20 ዓመት ድረስ በዚህ ቦታ ቆይተዋል። ምን ይዘው? መስቀሉንም ተሸክመው የአጼ ዳዊትን አጽምም ተሸክመው ከዚያ ጋር ለ20 ዓመት ድረስ ተንከራተዋል። እና እነዚህ በለያ ወይንም ዳንጉር አካባቢ ይቀመጣሉ። ያ ቦታ በአንዳንድ ነገር አለመቻቸው ሲል ወይም ሽፍቶ ሲያስቸግሯቸው ወደ ማህበረ ስላሴ ገዳም አካባቢ ይሄዳሉ። ወደ ማህበረ ስላሴ ማለት ነው። ከዚያም አምባ ንጉስ ይባላል እና የንጉሰ ነገስቱ አጽም ያረፈበት ቦታ ነው። እዚህ ጋር ግን የተገለጸበት ያው ተማሮስ ዳንጉር ላይ አርፈዋል፣ አድረዋል፣ ጥሬ በቆርጥመዋል። ከዚያ በኋላ በዋናነት ግን ሄርማ እዚያ ጋር ነው የተቀበረ። አሁን ዳንጉር ላይ ደርሰዋል። ዳንጉር ላይ ከደረሱ ወደ ስውሩ በር ነው። ወደ ስውሩ አለም እዚያ በኋላ ዛሬ መጠቅለል ስላለብን ወደ ስውሩ በር ነው። እንግዲህ ዳንጉር ላይ እጅግ ብዙ ነገር አለ፣ ተመልካቾች ያነቡት ብለን እናስባለን። ስውሩ በር ምንድን ነው? አዎ ስውሩ በር እንግዲህ ቅድም ያነሳናቸው እነዚህ ማን ነው አራታይ ነው። ወደ ሌላው ዲሜንሽን ወይም ፖርታል ይሉታል ሳይንቲስቶች። ወደ ሌላው ዓለም የሚያስገባው ወደ ሌላው ዓለም የሚያሳይና ይሄ ስውሩ በር እዚያ ጋር ነው። እንግዲህ በሩ ስውር ነው። ስውሩ ሰው ተቀምጠዋል። ስውራን ሰዎች ደግሞ ስውሩን ዓለም ከፍተው የሚሄዱ የሚገቡ ደግሞ ሰዎች እዚያ ጋር ደርሰዋል እና ስውሩ ዓለም ሲደርሱ ምንድን ነው የሚለው? ከዚህ ጋር መጽሐፉ የሚገልጸውን ያህል እኔ አልገልጸውም እዚህ ጋር ማለት ነው። ምንድን ነው ስውሩ በር ደረሱ። አራታይ ነው፣ እየጠበቁ ናቸው። ከዚያ በኋላ እንዲሁ ገርስ ሰዎች ሲገቡ ሆረ የሚባሉት ከዚያ በፊት የገቡት አሽማል ላይ ያየናቸው አንጠብ ይባሉ እሳቸው ደነገጡ። ከዚያ በኋላ እየሮጡ ሄዱና አረ እንዴት ነው ይህ ስውር በር እንዴ? ይጠብቁ ነበር አይደል? እነዚህ ሰዎች በየት ገቡ ሲሏቸው ደነገጡ። ከዚያ በኋላ ቀና ብለው ሲያዩቸው ሁለት ደቀ መዛሙርት የቅኔ ተማሪዎች ቁመዋል ስውሩ በር ላይ ማለት ነው። እንዴ እንዴት ሁናችሁ ገባችሁ ነው የሚሉት። እንግዲህ ምንድን ነው ከዚህ ጋር ስለ ስውሩ በር ገሞራውና ታሪኩ በሄርማሞር ከቀቢጸ ተስፋ ደርሰው ወደ ስጓሪው ዓለም ሳይቀላቀሉ ሰንብተው ነበር ይላል። አሁን ግን እንደምንም ውስጣቸውን አሳምነው ከታበር ካመጧት ውሃ ለመጎንጨት ወሰኑ።
ውሃ በቅል ይዘዋል። ከዚያ ሲደርሱ ውሃዋ ያቺ የጥበብ ምንጭ ታበርናት። መጀመሪያ ማን መጠጣት እንዳለበት ለመወሰን ሲያመነቱ ቆይተው ጣተጣጣሉ። ለገሞራው ወጣለት። በቆዳ ከያዛት የተዋናይ ውሃ ተጎነጨ። ከጉረሮው ስትወድድ እንደ ሙሉ ጨረቃ ወከክ ያለ ድንቅ ዓለም ጋር ተፋጠጠ። እንግዲህ ስውሩ በር ላይ ሆኖ ውሃዋን ሲጠጣ ድንቅ ከሆነ እና ከዚያ ጋር ምንድነው ራሱ ሲሰጎርና በስጓሬ ካሉት ካራት አይናውና ከጣይ ሆረ ጋር ሲገጣጠም አፍታል ፈጀበት። ስጉሩ በረዚያ ነው በቃ ጠጣ። ከዚያ በኋላ በስጉር የሚኖሩ ሆረ ተገለጠለት። ስጉሩን ገዳም የሚጠብቁ አራት አይናው ቀለሙ ምንድነው ይሄ ተገለጡለት። ከዚያ በኋላ ማለት ነው እዚያ ደነገጡ። እንዲያውም እዛ ጋር ምንድነው ለጥቆ ታሪክ ውሃዋን ፉታላት እሱም እንዲሁ ገባ። እዚያ አፈሩ ብርሃን ይተፋል፣ ሰማያዊ ብርሃን ከበባቸው። በገነት ማን ነው ይሄ ገነት መግባት በህይወተ ስጋ ገነት መግባት ስለማይቻል እንጂ መግባት የሚቻል ቢሆን ኑሮ ገነት እንደገቡ ነበር የሚቆጥሩ። ግን የተማሩ ስለሆኑ ሰው ከነስጋው እንዲሁት ብድግ ብሎ እንደ ወፍ በሮ ገነት መግባት ስለማይችል በቃ ግራ ገባቸው። ከዚያ በኋላ ጠይቡ ሆራ አነጋገሯቸው። የት መጣችሁ ነው ጎንጅ? እንዴት መጣችሁ? ታበረን ጣጥተን እንዴት ገባችሁ? ውሃን ስንጎንጭ ያው ተገለጻችሁልን አሉ። ከዚያ በኋላ አራት አይናው እነዚህ ስጉሩ ሰው ከስጉሩ በር ላይ ያሉት ጠየቋቸው። እነዚህን ሰዎች ማለት ነው ምንድን ነው ያሏቸው? አይ ደብዳቤ ይዘናል፣ እንዲያውም ለአራት አይናው ስጡልን ተብለናል ካሉ በኋላ ምንድን ነው ያሏቸው? ደብዳቤውን ተቀበሉ፣ አነበቡ። ከዚያ በመጨረሻው ዘመን እንዲያው አንዳንድ ነገሮች አሉ ከዚያ ጋር መጽሐፍ ላይ የሚገልጻቸው እኔ እዚህ ጋር ማንበብም ስለማልፈልግ ከዚያ ጋር አሉ። ምንድን ነው ደብዳቤው ቀጥታ እንደዚህ ነው የሚለው፣ አራት አይናው ሆይ እንደምን አለህ? ለጤና እንደምንህ እንዳለልህ በአንተ ዓለም ጤና ማጣት የለም። ምክንያቱም ሞት የለም፣ ህማም የለም። ከስጉሩ ዓለም ነው የሚኖሩት ማለት ነው። እንዲያው የምድር ገነት ብለን የምንገልጸው አይነት ነው የሚኖሩት። እና ካሉ በኋላ ምንድን ነው በእኛ ሀገር ነው ይህን ዘመን ይመለከታል፣ ህዝበ አዳሜ መድኃኒት ለመግዛት ሰልፍ ላይ ነው ይላል ደብዳቤው ማለት ነው። የምድራችን ዓለም አዎ፣ እዚህም ውስጥ ያለ እንዲያም ሆኖ ማስታጋሽ እንጂ ፍቱን መድኃኒት እምብዛም ነው። በዚህ ዘመን ያው በኮረና በሌላም ነገር ያየ ነው፣ ህዝብ እያለቀ ነው። አሁንም ህዝብ እያለቀ ነው። ዘመኑ የመሞት ዘመን ሳይሆን የመጠረግ ዘመን ነው ነው የሚለው የመጠረግ ዘመን ነው። በቃ በውጭም በእኛም ስንመለከተው የመጠረግ ዘመን ነው። እና እነዚህ ልጆች ከሚሞቱ ወደ እናንተ ዓለም ይግቡና ይኑሩ የሚል ደብዳቤ ነበረ። እሱን ሰጧቸው፣ ስጉሩ ተገለጠላቸው። ከዚያ በኋላ መግባት ትችላላቸው፣ ግን ከጠቢባን ለመቀላቀል ግን ጠቢባኑ ጉባኤው መፍቀድ አለበት። ስለዚህ እኔ ላስፈቅድላችሁ፣ እናንተ ከዚህ ጋር ቁጭ በሉ አሏቸው። ስጉሩ በር ላይ ተቀመጡ። ከዚያ በኋላ ሌሊት ሌሊት እየሄዱ ከስጉራኑ ጋር ማለት ነው ባካቸው እነዚህ ልጆች ይግቡ ይላሉ። ጠቢባኑ ደግሞ ማንም ሰው ወደ ደቅ እስጢፋን እንዳይገባ ወስነናል፣ ለምን ይገባሉ ይላል። ከዚያ በኋላ እና እንዲያውም ይጎዛገባሉ። ጠቢቡ ምንድን ነው የሚሉ ከዚያ ያሉት እነዚህ እነ ደቀኛውና እነ ወይሮ ይከራከሯቸዋል። ምን ብለው ይከራከሯቸዋል? እንዲሁ አንተ መፍቀሬ ሊቃውንት ነህ፣ ቅኔ የሚያውቅ ስታውቅ ሁሉም ሰው ይግባ ትላለህ። እነዚህ ልጆች ይህንን መናውን መንትፈው ወይንም ደግሞ የስጉሩን ዓለም ወደ ውጭ ይዘው ቢወጡ ሀገሪቱ ትመሰቃቀላለች። ስለዚህ እነሱ ገብተው የእኛን ምስጢር በርግደው ሁሉንም ነገር ከሚያዩ ባይገቡ ይሻላል። በእድሜም ወጣቶች ናቸው። እነዚህ ወጣቶች ደግሞ ከስጉሩ ዓለም ገብተው ብዙ ላይ ኖሩ ይችላሉና ባክ ተመለስልኝ ይላቸዋል። እዚያ በኋላ እንዲያውም ያው ሻክር መምህር ስለሆኑ እንዲሁ አንተ ሰው ይሄ የቁጥር ቀለም ትንሽ ጭንቅላት ነካርጎት መሰለኝ እያሉ እየተከራከሯቸው ነው። እና ስጉሩ ዓለም በጣም የሚገርም ነው። እንግዲህ ክቡራን ተመልካቾቻችን እየተወያየን የምንገኘው ከርታታ ኮከቦች ላይ ዝርዝሩ አለ። መነሳት ያለባቸው ዛሬ መታለፍ የሌለባቸው ጉዳዮች ግን አሉ። ዋና ዋናዎቹን ብቻ እናነሳለን። እንግዲህ አከራካሪ ነው። ተመልካቾች ያስቡት ይችላሉ። የጃማይካ ዝናብ እርስዎ ደፍረው ገብተውበታል። አዎ፣ እንግዲህ ስለ ጃማይካ ዝናብ ብዙ ነገር ይባላል። እንግዲህ እርስዎ ደግሞ በዝርዝር ጽፈዋል። ተከስተና የጃማይካ ዝናብ ምንድን ነው? ያው ስለ እሱ እንግዲህ ምንድን ነው ይሄ ከቀመር ጋር የተያያዘ ነገር ነው። ባለፈው ሳምንትም አንስቸዋለሁ። ተከስተ ጠንቋይ አይደለም፣ ግን ተከስተ አንድ ነገር የሚያውቀው ነገር አለ። ሊቅ ነው፣ ከጠቢባን ጋር ኑሯል፣ ስለ ጥበብ ተፈላስፏል። ይሄ ምንድን ነው መሽረብ የሚባሉት አሉ። እንግዲህ መሽረብ ሲባል አንዳንዱ ሰው ይህ መዝገበ ቃላት እንዳይመለከት መዝገበ ቃላቱን ካየ ነው ይህ ምንድን ነው ይህ ቱቦ ነው ብሎ የሚፈታው ማለት ነው። ግን
ኦሪት ዘፍጥረት ምዕራፍ 11 ላይ ግን ስናነበው የሰማይ መሽረቦች ተከፈቱ ነው። አስራቡ ማለት ነው። አስራቡ አዎ፣ አስራብ ወይንም መሽረቦች የሚባለው አማርኛ። እነዚህ ምን ናቸው ማለት ነው? የሰማይ አይን ናቸው። እነዚህ አይን ደግሞ ጥቃጥቆና ይሄ የእንጀራ አይን አለ አይደለ? ይሄ ዝናምን የሚያፈሱ ነገሮች ናቸው። እና በእነዚያ ጋር የተመራመረ ሊቅ ነው። ዝናም መቼ እንደሚዘንም መቼ እንደሚበራ ማወቅ የሚችል ሰው ነው ይሄ ማለት ነው። እና ይሄ ጠቢብ ምንድን ነው እንግዲህ ከዚህ ጋር እንደ ልብ ወለድም እንደ አፈ ታሪክም እንደ ታሪክም አድርገን በሶስቱ ማየት እንችላለን። ይህንን ሰው አፄ ኃይለ ሥላሴ ወደ ቤተ መንግስት አመጡት። ከሱ በፊት ብዙ ሊቃውንትን ሰብስበው ነበረ። እና እነዚያ ሁሉ ሊቃውንቶች ያው ምንም ያመጡት ፋይዳ የለምና እንዲያው እስኪ ከጠይባን ሰፈር ተብሎ እሱ ሲመጣ ሊቃውንቱ እንደዚህ ተሰብስበዋል፣ ይበላሉ፣ ይጠጣሉ። እንዲያውም እሱ ዞር እያለ ያይ ሁሉ ጠምጣሚ በገፈጀም ያልሻሽ ጠምጠሞ አንድም ጥበብ የሌለው እያለ ሲነቅፍ አመቸ። ከዚያ በኋላ ማለት ነው እና ሊቃውንቱ ሰላም ምናምን ካሉት በኋላ ተሰወረ። ለምንድን ነው? አይ ይህ መሰወርም ቀላል እንኳን ዝናብ ማውረድ መሰወር ራሱ በእኛ ዘንድ ቀላል ነው ለማለት ተሰወረ። አይ በቃ ጠፋ ጠፋ ከተባለ ደግሞ ተገለጠ እና ንጉሱ ቤተ መንግስት አገቡት። ከፈረንሳይ የመጣ ቀይ ምንጣፍ አነጠፉለት። እዚያ ላይ ተኛ ሲባል የለም የለም፣ ዝናብ መቼ እንደሚዘንብ ልነግረውት አደል የመጣሁ። አዎ። ስለዚህ ያው ቤተ መንግስት በር ላይ ተቀምጨ ስለ ሰማያት ነው ስፈላሰፍ ማደር አለ። በር ላይ ተቀመጠ። ከዚያ በኋላ በሀሳበ ሰማይ በራሱ አቡሻክር ማለት ነው ቀመረ። የጃማይካን ዝናብ ማየ፣ ተፈላሰፈ። ከዚያ በኋላ ዝናብ የሚዘንብበትን ቦታ ነገራቸው። ጃንሆይ ሄዱ፣ ዝናብ ወረደላቸው እና እንዲያውም ጃንሆይ እዚያ ጃማይካ ላይ ሆነው ይጸልያሉ። በጣም ጥቅጥቅ ያለ በታሪክም የሚነገረው ጨለማ ስለነበረ፣ አቤቱ ፈጣሪ ሆይ እንደው የቆሎ ተማሪ ያችን ሀገር ያለ ጊዜዋ እንዳያጠፋት እስኪ እባክህ አንተ ታድጋት እያሉ አፄ ኃይለ ሥላሴ የሚጸልዩ እንደነበረ ይነገራል። ለዚህም ጋር ያው በከፊል ጽፌዋለሁ እንዲሁ እና እንደዛ ነው እንግዲህ። እንግዲህ እርሶ ያሉትን አቅርበዋል። መመርመር መፈላሰፍ የአንባቢያን ድርሻ ነው። ይህ እንኳን ቅርብ ነው፣ ያን ያህል ሩቅ አይደለም። ደግሞ ቅርብ ታሪክ ነው። ታሪኩም ቅርብ ነው። ይሄ እንትኖችም ቅርብ ናቸው። አሁን ይሄ እነዚህ ስለ ሄኖክ ምናምን መፈላሰፍ ምንም ቅርብ ነው። አንዳንዶች ሰዎች ዝም ብለው ይሄ መስመሩን ሳያውቁ ካልሄዱበት በቀር ይህ ቅርብ ነው። ራሱ መጽሐፈ ሄኖክም ይናገራል እኮ እውነት ነው። ያንን ማወቅ ደግሞ ምንም እንግዲህ መማር ነው እንጂ የሚጠይቅ መመራመርም ላይጠይቅ ይችላል። ያን ያህል ማለት ነው። በዚሁ አጋጣሚ ተከስተን ካነሱ አይቀር የአጼ ካሌብ ሁለት ልጆችን አንስተዋል። በትልልቅ ሽማግሌዎች ሲነገር የሰማሁት እኔ እንኳን ቆይቷል። ና ገብረ መስቀልና ዘእስራኤል የሚል ታሪክ አንስተዋል። እና አንድ ትልቅ እንደዚሁ አቡሻር መምህር ቆይቷል አጋጥመውኝ ምን አሉ፣ የዘእስራኤልን ታሪክ የሰማሁት ከሳቸው ነው። እና ኢትዮጵያ ግዙፍ ሰራዊት እንዳላት ረቂቅም ጦር አላት የዘእስራኤል ጦር ብለው ነገሩኝ። ከዛ በኋላ እንግዲህ ቢያንስ ስንት ዓመት እንዳለፈው አላቅም። ከዛ ደግሞ በኋላ በእሶ መጽሐፍ ውስጥ ደግሞ ተመለከትኩኝ። ምንድን ነው ይሄ ነገር እስራኤል? አዎ፣ በጣም አሁን ስለ ደቅ እስጢፋ ተመልሰ ልንገባ ነው። እንግዲህ ደቅ አሁን ዘእስራኤልን የምናነሳው ከደቅ ተነስተን ነው። አጼ ካሌብ ሶስት ልጆች እንደነበራቸው ነው የሚታመነው። አንዱ ሙሴ ነው የሚባሉት መነኩሴ እንደሆኑ ኢየሩሳሌምም እንደሄዱ እንዲያውም መባውን ምኑን ይዘው ሲመጡ ቅዱስ ያሬድ ተቀብሎ ማለት ነው ዜማ እንዳዘመላቸው ነው የሚተረከው ሙሴ የሚባሉት እና በታሪክም ተጽፏል። ሁለተኛው ያው አጼ ገብረ መስቀል ናቸው። ያው በዘመናቸው ቅዱስ ያሬድ ተነስቷል። ታሪካቸውም የታወቀ ነው። በዚህ ምንድን ነው በአውደ ማህተምም ወይንም ደግሞ በአብይ ቀመርም ስንመለከተው በስድስተኛው ክፍለ መቶ ክፍለ ዘመን በቀመር ደረጃ ግን በ14ኛው የምናውቃቸው ናቸው እነዚህ አጼ ገብረ መስቀል። ወደ ዘእስራኤል ስንመጣ ነው እንግዲህ ማን ነበሩ? ከኑቢያ ይህ ምንድን ነው ታሪክ ጸሐፊው ተክለ ጻድቅ መኩሪያም ዘእስራኤልን ጠቅሰውታል። ምንድን ነው የሚባለው? ዘእስራኤል ልጃቸው ነው። የት እንደሄደ ግን አይታወቅም። ተክለ ጻድቅ መኩሪያ ክቡር ተክለ ጻድቅ መኩሪያም ታሪኩን ከጠቀሱት በኋላ ከኑቢያ እስከምን በሚል ታሪክ በመጀመሪያ በትልቁ ታሪክ ከጠቀሱት በኋላ ከዚህ ደረሰ አይባልም ነው ይህንን ሰዎች ይዘው ሲተነትኑ ምንድን ነው ዘእስራኤል ነው የሚሉት። ዘእስራኤል መንግስት የመሆን ፍላጎት ነበረው፣ ግን መንግስቱን ለካሌብ ሲሰጡት እሱ ትቶ ደቅ እስጢፋ ገባ። ደቅ እስጢፋ ገባና ከዚያ በኋላ እስጢፋን ወለደ። ያው ከእስጢፋ በኋላ ደግሞ ሌሎች መጡ። ከዚያ በፊት ደቅ እስጢፋ እነማን ይኖሩ ነበር ከተባለ እነዚህ ከኩሽ የመጡ
ኩሻውያን ጠይባን የሚባሉ ሴቶች ይኖሩ ነበር አሁንም አሉ ተብሎ የሚታመኑ እነዚህ ጠይባን ነበሩ ከነሱ ጋር ሄዶ አብሮ አገባ ምናለ ተወለደ ከዚያ በኋላ በዚያ ተሰወረ በዚያ ተሰውሮ ደቅ እስጢፋን አሁን ቅድም ወዳነሳ ነው እንምጣ ስለ ደቅ እስጢፋ ሶስት ነገር ይነሳል አንዱ ደቅ እስጢፋ ተዋናይ ነው ደቅ እስጢፋ የተባለ ደግሞ የጥበብ ስሙ ነው ይላል ሁለተኛው ሰው ደግሞ ደቅ እስጢፋ በ15ኛው ክፍለ ዘመን በአጼ እስክንድር የነበረ ነው ይላል ሶስተኛው ደቅ እስጢፋ ግን ከእስራኤል የተወለደ ከአጼ ካሌብ ዘር የሚመዘዝ ወይንም ያጼ ካሌብ አራተኛ ልጅ የማን ነው ሶስተኛ ልጅ የልጅ ልጃቸው ማለት ነው እሳቸው ዘእስራኤልን ይወልዳሉ ዘእስራኤል ደቅ እስጢፋን ይወልዳል ደቅ እስጢፋ የተወለደውን በስጉሩ ነው ያደገውን በስጉሩ ነው የሱ ነገዶችም ጠቢባን ናቸው በስጉራን የሚኖሩ ናቸው ሞትም አይነካቸውም ስለዚህ ዘእስራኤል እሱ ነው ይላሉ አሁን በኋላ ወደ አንድ ታሪክ መለሳለሁ አሁን ግን ልሂድ በቅኔ መልኩ ስናጠናው ደቅ እስጢፋ ተዋናይ ነው የሚለው አይሰድም ተዋናይ ሌላ ነው ደቅ እስጢፋም ሌላ ነው አይገናኙም ሌላው ደቅ እስጢፋ ደግሞ ይሄ የንጉሱ ባለቤት ንስታቸው ሂሩት ጋራ የፍቅር ግንኙነት የነበረው ነው በርግጥም እሱም ንግስቲቱን መሰወር የቻለ ሊቅ ነው በነገራችን ላይ በጥበብ ላይ ማለት ነው እሳት አቃጥለውበት አዎ ቅኔውም እኮ አለ አናሳይ ጥህር እንደሆነ የሚለው እሳት አዎ እስክንድር ንጉሱ እስክንድር ያው ንግስቲቱን ሰረቀ ካን ቦታ ላይ በራሳቸው ዓለም ውስጥ ሳሉ እስክንድር በትረ መንግስታቸውን ይዘው ተገኙ በሰራዊት ተከበበ የሚያረጋው ጠፋ እና ከዚያ በኋላ ሊወጉት ሲሉ ይቪ አጋጋለ እሱን በአጋግ መሰለው ከመዝኑ ሞት መሬረ ሶበረገዙ በጊዜ ረገዙ ሳሙኤል መምህር ምንድን ይልና አነሂ ምንስ ሰራቂተ ንግስት ይልና እኔ ደግሞ ንጉሱን የሰረቁ ለእኔ ግን አለ ያንበሳ እስክንድርን ጩኸት በሰማሁ ጊዜ እንደዛ ሞት መራራ ነው ብዬ እንደ እስክንድር ጩኸለሁ አለ። ከዚያ በኋላ ግን ያው በጥበቡ ቤቱን በእሳት ቢያቃጥሉትም በጢሱ ወጥቶ ያመለጠ እንዳለ ይነገራል። እኔ ከዚህ ጋር የኔ አረዳድ ነው የሊቃውንቱና የተመራማሪዎች እንተዋለሁ ግን በእኔ አረዳድ ደቅ እስጢፋ የመጀመሪያው የተዋናይ የቅኔ ተማሪ አይደለም ግን ደቅ እስጢፋ የሚባል አንድ ተማሪ ወይንም አንድ የቅኔ ሊቅ እንዳላምናለሁ በአጼ እስክንድር ዘመንም ያለ አንድ ነገር እንዳላምናለሁ በዚህ መጽሐፍ የተጠቀሰው ደቅ እስጢፋ ግን የእስራኤል ልጅ እንደሆነ አምናለሁ በዚያ ውስጥ ማለት ነው እና እኔ እንግዲህ አንድ ታሪክ አለ አሁን ቅርብ ጊዜ ማለት ነው ቀድም ዶሪን አንስተን ነበር በአብዛኛው በትግረኛ ቋንቋፋቸውን የፈቱት ጎንጅ ቅኔ ይማራሉ ጎንጅ ቅኔ ከተመረቁ በኋላ ቀጥታ ደቅ እስጢፋ ይሄዳሉ በእኛም ዘመን የነበሩ ጓደኞቻችን ለምን ጥበብ ፍለጋ ማለት ነው እነሱ ምን ብለው ያምናሉ ይሄ ደቅ እስጢፋ ወንድማቸው ነው ዘመዳቸው ነው በዚያም ውስጥ ጥበብ አለ ብለው ያምናሉ ይሄዳሉ አሁን ድረስ ማለት ነው አንዱ በኢንቨስተር ስም አንዱ በምን ስም በዚያ ውስጥ እንደሚኖሩ አሁንም ይተረካል እንደው እንግዲህ ወደ ፖለቲካው እንዳንመጣ አሁን ያለንበት ዘመን በጣም ውዥንብር የተፈጠረበት ዘመን ስለሆነ ይህንን እንተወው እንጂ እዛ ውስጥ አንድ ነገር አለ ብሎ እኔም አምናለሁ እርሶም ያምናሉ እነሱም ደግሞ እንደሰው ያምናሉ ጥበብ ፍለጋ ደግሞ ያው ለማንም ስለሆነ ማለት ነው እና ደቅ እስጢፋ እንደዛ ነው በዋናነት እንግዲህ ከዚያ ውስጥ የኩሽ ሴቶች ሊኖሩ ይችላሉ ምናልባት ወደፊት ልናነሳቸው የምንችል የዘእስራኤል ልጆች አሉ እነዚህ ግን ይለያያሉ የዘእስራኤል ልጆች ራሱን የቻለ ዓለም አላቸው በዚያ ይኖራሉ እንደገና ደግሞ እነዚህ ከኩሽ የመጡ ሴቶች ወይንም ኩሻውያን ሴቶች የተባሉት ደግሞ ወንዶች ልበቢስ ነው የሚሆኑት ይኖራሉ አብረው ይኖራሉ ግን አለ አይደል እነሱ አደን ማደን ነው በአብዛኛው የሚሄዱት እንደውም አሁን አይተውት ከሆነ በቢሻንጉል ጉምዝ ማህበረሰብ ውስጥ ወንዶች አደን ነው የሚውሉ ግን በአብዛኛው ሰርተው ወጥተው የሚያበሏቸው ወንዶች ሴቶች ናቸው እንጨት ተሸክመው ውሃ ቀርተው በጣም ትልቁን ስራ የወንዱ ስራ ምንድነው ማደን ነው እና ከዚህ ጋር ተያይዞ ይመስለኛል ይሄ ባህሉ ራሱ የተወረሰው እነዚህ ልባም ሴቶች ወንዱን ልበቢስ ነው የሚያደርጉት እና ምንድነው ከኛ አንዱ ሂዶ ከገባ በኋላ ሴቶች ይሰውሩታል በዚሁ አጋጣሚ ስለ ሴቶቹ የሚቀጥሉ ዘፈን ስለ ሴቶች አሁን እኔም ሆነ እርሶ ከዛ ከገባ ነው ይሰውሩራል ሴቶች ማለት ነው ወንዱ ይመጣል እኛም ሲፈልግ ያገኘንም ግን ማዓዛችን ይሸተዋል እና አዳም ሸተተኝ እኔ በለለሁበት ሌላ አዳም መጥቷል ይላል ይሄ ማለት የወንድ ጠረን
የሴት ተራን ሳይሆን የወንድ ማዓዛ ሸተተኝ ይታለ ብሎ ጦሩን ይዞ ይንጎራደዳል። ከዚያ በኋላ ሴቷም ታደርገው ምንድነው የገንፎታ ገነፋለች እሱን ገንፎታ በለዋለች ጦሩን ደግሞ የሆነ ውሃ ነገር ይሄ በግንዳ ነገር አድርጋ ጦሩን ወደዚያ እንትን ትለዋለች ይሄ ምንድነው ከውሃ ተጨምራለች ያን ጊዜ ንዴቱም ይበርዳል ይሄ ሊጓጋበት ይዞት የሚሽከረከረው ቀስትም ይበርዳል ከዚያ በኋላ ያበቃል ፍቅር እንትን አለ ያኛው የገባው ሰውም ይመጣ ለሰውየው ጋር ይተዋወቃል እንግዲህ እዛ በኋላ ቢፈልግ በጋብቻ ባይፈልግ ደግሞ ጥበብ ተመሩ በቃ እንደፈለገው ሆኖ መኖር የሚችልበት ዓለም ነው ይወጣል ነውና ሴቶች በአብዛኛው ልበቢስ እንደሚያደርጉ ከዚያ ውስጥ ይነገራል እንዲያውም እኔ ያ ስለ ማህበረሰቡ ያናጋል የሰማውተን የማውቀውን ሁሉ አልጽፎም ብዬ ነው እንጂ ከዚህ ያለፈ እምነታቸው ምን እንደሆነ ምን እንደሚሰሩ ምን እንደሚነጋገሩ ሁሉ ሰዎቹ እንትን ብለዋል እንደውም እዚጋ አንድ የተቀሰሰት ነገር አለ ከነሱ አንዷ ከፈለገች ወደዚህኛው መጥታ ይፈልገችውን ሰው ማግባት ይችላልች እና አንዷ ልታገባ አንድ ጋራ ፍቅር ይዟት ነበር እኔ ዝም ብለ ፍቅር እንጂ አስመስዬ ጻፉታን ነገር አለ እና ልታገባው ከፈለገች በኋላ አይ እኔ መመንኮስ ነው መፈልግ አላገባትም አለ አላገባሽም ሲላት ከዚያ በኋላ የመጨረሻ ጊዜ ከንፈሩን ስሚው ተመለሱ ነው ገጸ ባህሪው ላይ ማለት ነው ይሄ የሆነ ነበር ይሄ ነገር ይሄ ታሪኩ በዚያውም የሆነ ነው ማግባት ፈለገች አላገባም ሲል በቃ እንደውም ምንድነው ሚል በመጀመሪያ ጊዜ እየመጣሽ ታነጋግረው ነበር አግባ ይያለሽ ማለት ነው አይ አላገባሽም ሲላት ኖረ መጨረሻ ላይ ግን ስትመጣ እሷ ከደቅስ ጥፋ ወደ ዳንግላ ስትመጣ መንኩሶ አገኘችው አይ ካሁን በኋላ አንተም የኔ አትሆንም እኔም ያንተ አልሆንም ብላ ጉልበቱን ስማው ተመለሰሽ ነው የሚለው እኔ ትንሽ ከፍ አድርጌ ይህ ምንድን ነው ላይላው ያካሉን አድርጌ ከንፈሩን አድርጌ ገልጨዋለሁ እንጂ ጉልበቱን ስማው ተመለሰች ነው የሚባለው አሁን እና መምህር በዚህ መጻፎት ላይ እንደገለጹት እነዚህ ሴቶች አሉ ይላሉ እኔ ምንም ጥርጥር የለኝም ምክንያቱም አሁን አሉ ለማለት ትንሽ ጥናት ይጠይቃል የሉም ለማለት ግን አልችልም ከዚያ ውስጥ ማንም ሰው ዛሬ ሲሄድ ባደረጉት ምርምር ነው አሁን እንግዲህ ቀጥተኛ ጥያቄ አሁን ተመልካቾቻችን እየሰሙ ነው እና ባለፈው መጀመሪያ ላይ ለገጸ ባህሪ ውቅራት ያረጋቸው እንዳሉ ሆነው እነዚህ የኩሽ ሴቶች ያሏቸው ልባም ሴቶች ያሏቸው አሁንም አሉ በጥናቱ አዎ ሴቶች አይ በጥናት የተረጋገጠ አይደለም በርሶ ጥናት ነው ያልኩት በርሶ እንደመረመሩት እንደሄዱበት እነዚህ ሴቶች አሉ አንድ ነገር ለናገር ከዚህ ጋር እኔ ጥናት ሰርቼ ተመራምሬ ምናምን አይደለም የጻፉት ታሪክ ተከትዬ ነው የጻፉት ግን 90 ዓመተ ምህረት ይመስለኛል 90 ዓመተ ምህረት አካባቢ እንደነበሩ ማረጋገጫው ነበር 90 ዓመተ ምህረት ማለት እንግዲህ 14 ምናምን አመት ነው አይደለም ይሄ ይሄን ነው ፈልገው አዎ በዛን ዘመን አይ ደርሶም የተመለሰ ሰው ጉዳዩንም ያወጋን ሰው ነበር እዛ አካባቢና ነበሩ ብዬ እንዲያውም ሰውየው አሁን የት እንዳለ አይታወቅም እንጂ ቅርብ ነበር ስሙንም አውቆ ነበርና በዛን ሰዓት እንደነበሩ ይህን ታሪክም ይሄዱ ተጋፍጦት እንደነበረ ሌላም ሰዎች እንዳሉ ይነገራል አሁን እንግዲህ ስለዚህ ለአጥኚና ተመራማሪ ፍንጭ መስጠት ነው ያንድ መምህር ድርሻው ሊገፋበት ሊመረምር ሊያጠና የሚችል የሱ ፈንታ ነው ከበሮ ከተሰማ ድምጽ ከተሰማ ማይሌቱ ጋር የሱ ፈንታ ነው ማለት ነው ነገር ከተሰማ እንግዲህ ማጥናት የኛ ፈንታ ነው እና የእስራኤልና የነዚህ ሴቶች ግንኙነት ግን የተለየ ነው ማለት ነው ዘእስራኤል ኢትዮጵያዊ ነው በነገራችን እና የሱ ነገዶች በዚያው ይሄ ምንድነው ቀደም ተናገር ያደለ የባለ ተዳሮች ዓለም አለ ብያለሁ ከዚያ ውስጥ ማለት ነው ተሰውሮ ቢኖርም የባለ ተዳሮች ዓለም አለ ወይ ፍቅር ማን ነው ሐሽማለም ላይ እንትን ገልጨዋለሁ ፍቅር ያውቃሉ ቂም በቀል ያውቁም ነገር ግን ደግሞ ሞትን ገዝተው እስከፈለጉ ድረስ ይኖራሉ ካልኋቸው ውስጥ እዚያ ውስጥ እንዳሉ ነው የሚታመነው ማለት ነው እና የዚያን ዓለም እንደዛ አለ ሌላው ደግሞ ግን እዚህ ጋር በአብዛኛው ሰው የሚያውቁ ሃይማኖታዊን ጉዳይ ስለሆነ እሱንም ላንሳው በገዳም አነጋገር በገድላትም የምናውቁ ፍልሰት ይባላል ያ ማለት ምን ማለት ነው አንድ አባት በገዳም ብዙ ዘመን ይኖሩና መሞት ሲፈልጉ መፈለሱ ይባላል ከነበሩበት ካደጉበት ከረዱበት ገዳም ወጥቶ ሌላ ቦታ ይሄዳሉ እና አሁንም ድረስ ደቅ ከየገዳማቱ ያሉ አባቶች ወደ ደቅ ይሄዳሉ ደቅ ይሄዱና እዚያ በኋላ ቅዱሳን አሁን ካወራሁት ከጻፉት ጋር የማይገናኙ ቅዱሳን ይገለጹላቸዋል እና ከነሱ ጋርም ተሰውሮ ሳይሞቱ የሚኖሩም ነገሮች አሉ ልካውንኛ ቅዱስ ያሬ ተሰወረ እገሌ ተሰወረ በህይወት አለ እንደምንለው ማለት ነው እነዚህ ቅዱሳንም ይሄዱበታል እና ሰፋ አድርገን ነው ማየት ያለብን
የመልካ ምድሩን መጥበብ ሳይሆን ማየት ያለብን ከዚያ ጋር ሰፊ ዓለም መኖሩን እኛ ማናውቀው ሰፊ ዓለም ኑሮ ያ ማለት በቅጅት በመናመን ሳይሆን መልካ ምድር አለ ራሱን የቻለ ዓለም አለ በዚያ ውስጥ እንደሚኖር እንደውም በአብዛኛው በገዳማት መናመን ሲጠይቁ ማለት ነው ደቅ እስጢፋ ምድር ነው ሲሏቸው ባህታውያን አሉ ቅዱሳን አሉ ሰውራን አሉ እግዚአብሔር ለፈቀደለት ይገለጣሉ የተኛውም ሰው ሂዶ ከነሱ ይቀላቀላል ነው የሚባለው ማለት ነው ይሄ ሃይማኖታዊ ይዘቱ ነው ይሄ ጥበባዊ ይዘቱ ደግሞ ሰውራን አሉ ባንዳን ነገር ይገለጣሉ አብሮ መኖር ይቻላል ነው ወደ ልበቢስ ሴቶች ደግሞ ስንሄድ ደግሞ ልበቢስ ወንዶች ወንዶችን የሚያደርጉት ይሄ እነዚህ ልባም ሴቶች ወዳሉበት ደግሞ سنመለከተው አሉ ሴቶች በባህላቸው ይኖራሉ በቃ ከዚህ የሚሄደውንም ሰው እንዲሁ አሁን ታሪኩና ተዋናይን በማነው ታሪኩንና ገመራውን በገጽ ባህሪ እንደተቀበሏቸው የሚቀበሉ ሴቶችም አሉ ነው ክብራን ተመልካቾቻችን ከመምህር ማይበል ፈጠነ ጋራ ያደረግነውን ቆይታ በዚያነ በቃም ካፍታ ቆይታ በኋላ ተመለሰን መጣለን አብራችሁን ቆዩ ክብራን ተመልካቾቻችን ተመለሰን መተናል ውይይታችን ይቀጥላል በጣም መነሳት ያለበት ነጥብ አለ የሞት መክቻ ብሎ የጻፉት ህብስተ መና ለእስራኤል የወረደው መናስ ምንድነው የሚል ሐሳብም ተነስተዋል ድቡልቡል ድንጋይም ተጠቅሷል መጽሐፎት ላይ ደንሳ አመኒ ወተወከል ይልማና ኢብን በከመል ማሩስ መኮነ መና ብለውም የጻፉት አለ ሌላ ደግሞ ካባው ምን ሰማ መንፈቀ ህብስት ወርዶላቸው በማዓዛው ይራካሉ ሚል ከተለያዩ መጻሕፍት ላይ ተመልክተናል ሊቃውንት ሲያመሰጥሩ ለምሳሌ እስራኤል በ40 አመት የምድረ በዳ ጉዟቸው ጫማቸው አላለቀ በትራቸው አልወደቀ ይላል ማናው ደግሞ ይወርድላቸዋል አሁን በሰማይ ጋጋሪ ያለው ነው ሊቃውንት የሚጠይቁት አበዛል ወይ ምንድነው ከየት ነው የሚመጣው የሚለው ነገር አመራማሪ ነው እንጂ ያመጣበትን እሱ ያውቃል ስለመጣ ከሰማይ ይባላል እንጂ የሚመጣበት ነገርማ አለሚል ሐሳቦች አሉ ስለዚህ የሞት መክቻ ብሎ የጻፉት ህብስተ መና ምንድነው ቅኔውስ ምንድነው እናነሳዋለን እንዳለቃ ፋሬስ ገሞራው ሲቀኝ ታሪኩ ሲቀኝ አብራራው እንደሚሉት እንግዲህ የኔታም የጻፉት ነገር ምንድነው እውነት ነው ህብስተ መና አው እሱን በደንባር ይገል አብራራ በመጀመሪያ ደረጃ ካርታታ ኮከቦችን ስጽፍ ምን መሰረታዊ ጥበብ ላይ ተነስተህ ነው ህብስተ መናውን ደፍረህ ልጽፈው ይቻላል የሚለውን ጥያቄ እናደርገው እኔ ቀድም ባነሳነው መልኩ ምንድነው ዳዊትም የሚለው ነገር አለ አንሳ ዘይበም ሰማይ ወአምሳ መሳብ ኃይሉ አዜባዊ ነፋስ አለ ያ አዜባዊ ነፋስ ነው መናውን የሚያመጣው እንግዲህ ለቅዱሳን ይመጣላቸዋል ምናምን አዜባዊ ነፋስ የሚባል አለ ይሄ አዜባዊ ነፋስ በአብዛኛው የሚሰለጥ ነው በጸደይ ጨረቃና በጸደይ ወር ነው የጸደይ ወርና የጸደይ ጨረቃ ደግሞ መቼ እንደሚጀምር የታወቀ ጉዳይ ነው ወሩም የሚጀምረው መጋቢት 26 ነው የሚጀምረው ጸደይ ወር ማለት ነው ጨረቃ እንደ አመቱ ከፍና ዝቅ ይላል ይሄ የጸደይ ጨረቃ መቼ እንደሚጀምር እንግዲህ ቀምረን ነው የምናገኘው እንጂ እንዲሁ አይደለም ትልቋ ጨረቃ የጸደይ ጨረቃ ናት የአመቱ አዎ የጸደይ ጨረቃ ናት ፋሲካ ጨረቃ ይሏታል የፋሲካ ጨረቃ ትባላለች በዕብራውያን በእኛም ደግሞ የጸደይ ጨረቃ ትባላለች ጠቢባንም ደግሞ እቺን የጸደይን ጨረቃ እንትን ይላታል የጸደይ ጨረቃን ይሄን ካነሳነ የጸደይን ነፋስ ደግሞ አዜብን ማንሳት አለብን አዜብን ስናነሳ ነው አሁን እኔ ከዛ ተነስቼ ነውና መናውን ይሄ አዜብ ወይንም ይሄ ነፋስ ምንድነው ስራው ከተባለ መና ማመላለስ ነው ምንም ማለት አይደለም እንዴት ነው የሚያመላልሰው ነው እዚያ በኋላ የሚያመላልሰው ነገር አንደኛ ቀደም እንደተናገርነው ለእስራኤል መና ያመጣላቸው ነበር እንግዲህ ማንንም ሊቃውንት እንደሚተረጉመው በሰማይ መልአክ እንጀራ ይጋግርም በፍጹም የለም እግዚአብሔርም ደግሞ እንጀራ ጋጋሪ አልቀጠረም ግን በነፋስ እየመጣ ይመግባቸው ነበር ምንድነው ከተባለ ይሄ ነፋስ ነው የሚያበስለው የሚያሳድገው የሚያመጣላቸው ይሄ ነፋስ ነው ለእስራኤል ያመጣላቸው ነበር እስራኤልን እንኳን የተናቸው ከሆነ እንደው ይሄ አካን ወልደ ከርሚን እንኳን ስናየው የእግዚአብሔርን የቤተ መቅደሱን ግምጃ ያህል የሰረቀ ኃጢአተኞችም ነበሩ ግን ኃጢአተኞችም እንኳን ቢሆኑ እግዚአብሔር ለእስራኤላውያን በቃል ኪዳን በአብርሃም በይስሐቅ በያዕቆብ ቃል ኪዳን መሰረት ለሁሉም መና ይመግብ ነበር ወአር ማን ነው ወአርበ መና በፊንቆን ወበሎክ ለፊንቆን ፊንቆን ከመባለው መሬት
እግራቸው ሲረግጥ መናው ሲቆም ድረስ ለሁሉም ነው ይሄ ነፋሱ ያመጣላቸው የነበረ የት ይመጣ እንደነበረ እንግዲህ ከኛ በላይ በእስራኤላዊ ደምነቱ በነብይነቱ የምናውቀው ዳዊት ምንም በማያሸማ መልኩ 76 ነው 77 አካባቢ ነግሯል አምጻ መሳ በኃይሉ ዋዝነ መላይ ሊሆን ስጋ ከመመሪት መጀመሪያ ነፋስን አስነሳለ በነፋስ ደግሞ መና እየጋገራ መጣቸው ሰጣቸው ነው ስለዚህ እንዲያውም አባቶቻችን በነፋስ ወደ ልጋስ ተጭኖ ይመጣላቸው ነበር ነው የሚለው ያ ነፋስ ማን ነው ከተባለ አዜብ ነው ስለዚህ አንደኛ ይሄ ነፋስ ምን ያመጣላቸዋል መና ለእስራኤል አምጥቶላቸዋል ሁለተኛ የዚህ ነፋስ ስራው ምንድነው ከተባለ ለቅዱሳን አሁን ቅድም መንፈቀ ህብስት ይመጣላቸዋል ያንን አሽተ ወይንም ቀምሰው ለብዙ ዘመን ህልሳይ ቀምሱ ይኖራሉ እንደሚባለው ለቅዱሳን ማለት ምን ማለት ነው በሃይማኖታቸው ለጸኑ በመግባር ለቀኑ ጽላት ለሚቀረጽላቸው ታቦት ላደረግናቸው ለቅዱሳን እግዚአብሔር ላከበራቸው ይሄ መና ይወርድላቸው ነበር የሚያመጣላቸው ማን ነው ከተባለ አዜባዊ ነፋስ ነው አሁንም እንደ እስራኤላውያን የሚሸከማቸው ሌላ በሶስተኛ ደረጃ እኔም ለጽፍበት ያሰፉትና ለጠቢባን ጠቢባን ደግሞ ይሄንን ነፋስ የማዘዝ ከእግዚአብሔር ያገኙ ጥበብ ነበራቸው እኔ እዚህ ጋር እንትን ብዬ ነው ተመልክቼ ማን ነው ተነስቼ ነው ይሄ ከርታታ ኮከቦችን ለጻፈው ይቻሉት ሐሽማልን ቀደም መሳዊ ኮከብ ላይ ማን ነው ነፋስ ላይ እንደተነሳሁት እዚህ ጋር ደግሞ አዜባዊ ነፋስን መነሻርየ ነው ይሄን ያህል ሙሉ ልቦለድ ለጽፈው ይቻሉት ማለት ነው እንግዲህ ሌላ ያልተሰሩ ነፋሳት ደግሞ አሉ እነሱን እንግዲህ ምክንያት አድርጎ ነው እንግዲህ ያመጣላቸው ማለት ነው እና ይሄ ነፋስ ለጠቢባንም ሁሉ መና አምጥቶላቸዋል ግን መና ነው ያመጣላቸው ወይንስ ራሳቸው ናቸው የጋገሩት የሚለውን ግን በኋላ እናነሳለን እዚህ ጋር እንዳይምታታ በሀገራችን ቀደም ያሉ ሰዎች ቀደም በቅኔ እንደተጠቀሱት መና ያመጡ ነበር የሚያመጡት በመንድን ነው እኔ አላውቅም አልተጠና በርግጠኝነት ግን መናገር የምችለው መቼም ባስማት መና ይመጣል በየአላም በፍጹም በክፉ ሰይጣን ለክፉ ነገር ይውላል እንጂ ለበጎ ነገር አይውልም እና ዲንሳ በኔ ወተወከሊ ለማና እብን በከመልማዱስ መኮነ መና የተባለውን ቅኔ ያነሳን እንደሆነ የሰውየውን ስም አንጠቅስም ግን አንድ አሁን ቅርብ ዘመን የነበሩ በጥበብም በጣም የተራቀቁ የተፈላሰፉ ሰው ነበሩ አሁንም በህይወት ስጋሉ በነገራችን ላይ እንዲያውም የሳቸውን ስም ይዘው ብዙ አዲስ አበባ ያሉ ሰዎች ያ የሚባለው ሰውዬ እኔ ነኝ ብለውም እኔ ሲያጭበረብሩ አይቺ በጣም አፍር ያለው በነገራችን ላይ ማለት ነው እኔ ስለማውቃቸው አልገረመኝም ሌሎችም ግን ያው ገንዘብ ለመብላት ይሆናል እያታለሉበት አይቻሉ በስሙ ነው አንድ ሰው ነበሩ ስማቸውን እዚህ ጋር አልጠቅስም እሳቸው አንድ የቆሎ ተማሪ አገኙ እዚያ በኋላ ራበው በእኛ ዘመን የሆነው ነው በቅርብ ዘመን ማወራውት ዶክተር እና ከዚያ በኋላ በቃ ይሄ ምንድነው እንደ ደንጋይ ይሄ ምንድነው ደንጋይ የመሰለ እዚህ መጻፉ ላይ ፒክቸር እንደሚያሳየው እንደ አይነት የተጋገረ አይነት ደንጋይ የመሰለ መና አምጥተው አበሉት እዚህ ዞር ሲል ምን ሲል ምን ሲል ነገር የለም በቃ ያንን ነገር አመጡት ብላን ብላሉት በሉ እዚያ በኋላ እንትን አሉ ይሄ ቀን የተማሪ ብድግ ብሎ ዲንሳ ማን ይወተወከል ይልማና ይሄንን ያደረጉት በነገራችን ላይ ይልማና ዲንሳ የተዋለ ያገር ነው እንዴ ይሄ ሀገረ ጠቢባን ነው ማለት ይቻላልና ዲንሳ ማን ይወተወከል ይልማና እብን በከመልማዱስ መኮነ መና አለ ደንጋይ እንደልማዱ መና ሆኗልና አንቺ ዲንሳ ሀገሪቱን ነው ኢየሩሳሌም ኢትዮጵያ እስራኤል ቻይና እንደምንለው ካሁን በኋላ በጥበብ ማመን አለብሽ ለምን እኔ ራሱ ደንጋዩ ወደ መና ተለውጦ በልቻለሁ እንደማለት አይነት ነው እንግዲህ በቅን የገለጠው ምክንያቱም ሰውየው ራበኝ አላቸው በምን እንዳመጡት አይታወቅም አቀረቡለት በላ ከዚያ በኋላ ሲያዩ ደግሞ ያ የበላው ነገር እንደዚህ አሁን ስዕሉ ላይ እንደሚታየው እዛ ነው የተወሰደውና ልክ ድቡልቡል ደንጋይ የሚመስል ነገር ነው የሚጋገረውና ያንን በላ ከዚያ በኋላ ይሄንን ቅን የተቀኘ እና አሁን ዛሬ ያሉ ሰዎች ምንድነው የሚሉ ይሄ እናመጣዋለን እንጋገረዋለን ይላሉ ይሄን ነገር እንዴት ነው ምናምን ምናምን በቃ እሱን ነገር እንለፈውና እንዲህ አደረጉ በላ ምን አለ ይሄን ቅን የተቀኘ ማለት ነው ወደ ልቦለዱ ጭብጥ ግን ስንመጣ ይሄንን መና ለመፈለግ በእኛም ሀገር ብዙ ሰዎች ያው እንደው ይሄ ነገር ግን እንዴት ይገኛል ለካሁን እኛ እንዳነሳ ነው ተመልካቾቻችንም እንዴት ነው ይሆናል እንደሚሉት ብዙ ሰዎች ይመራመራሉ ዛሬ ድረስ ማለት ነው ወደ ዋናው ወደ ልቦለዱ ስንሄድ ግን ይሄ አዜባዊ ነፋስ በሚነፍስበት ዘመን ራሱን የቻለ እነዚህ አፈር አለ ያፈር ከውስጥ ወደ ላይ ይገፋል እንደ ፍልፈል አፈር ማለት ነው
ያ ደግሞ ማዓዛው የሚሸታቸው እንግዲህ ቀደም እንደተናገር ነው ልባም ሴቶች ለተባሉት ነው። እነዚያ ልባም ሴቶች ያንን ነገር ያመጣሉ፣ ምን ይላሉ፣ ምን ያላሉ፣ በተፈጥሮ ያገኙት ንጹህ ነገር ስለሆነ እዚህ ጋር ስዕሉ ላይ ወይንም ካቨሩ ላይ እንደሚታየው በዚህ መልኩ ጋግረው እንዲበሉ እነዚህ ወንዶች በዚህ የተሰበሰቡት አለ አይደለ? ለነሱ ልክ እንደገዳ መቅኑን ወይንም ደግሞ ልክ ሂብፊ እንደሚያነሳሰው ያከፋፈሏቸዋል፣ ያንን እየጋገሩ ይኖራሉ ነው። አሁን እንግዲህ ይሄ ስለ መናው ስናነሳ ማለት ነው። እና ይህንን ተከትሎ ነው እንግዲህ የሞት መግቻ የሚባለው ያ ነው። መቼ ነው የሚመጣ? የጸደይ ነፋስ በነፈሰ ዘመን ምን ሰዓት ነው የሚገኘው? ራሱን የቻለ ቀን አለ። ከዚህም ጋር መጽሐፉ ተጠቅሶ ስለሆነ ማን ነው የሚያገኘው? ሴቶች ናቸው። ሴቶች ምን ያደርጉታል? ለወንዶች ይሰጣቸዋል። ወንዶች ምን ያደርጉታል? ያው ደቀኛው እንደሚጋገሩት ደቀኛው ይጋገራሉ። በዚያ ላሉት ያድላሉ። ያንን እየበሉ ከዚያ በኋላ ይኖራሉ፣ ይፈላሰፋሉ። እና እንዲያውም አንዳንድ ጊዜ በዛ ዋሻዎች ምናምኖች አሉ እና ብዙ ነገር አለ። ይሄ ወጣን ያን የሆኑ እንደሆነ እነዚህ ጀማሪዎች የሆኑ እንደሆነ ወደ ደቅ ቦታ ሲሄዱ ንቦች አሉ። በዚህ ዛፍ ላይ ማር ይሰራሉ። ያንን ማርን እየቆረጡ እንዲያ ተልባ ምንም ጥሬም እያደረጉ ያንን እየበሉ ደጅ የሚጠኑ እኔ ብዙ ጊዜ ማውቃቸው ቅርብ ጊዜ ነበሩ። ስለመናው ግን ስናነሳ ይህንን ይመስላል። ግን አልተብራራ የሚሉት ሀሳብ ካለ ግን መልሼ እንደገና ማብራራት እችላለሁ። መልካም። አንባቢያን መጽሐፉን ያነቡት ነው የምለው። ግን ሴቶችን ጠቅሰዋል እና ሴቶቹ ተመራምረው ስላገኙት አፈር ጠቅሰዋል። ምንድን ነው ይሄ ነገር? አዎ፣ እነዚህ አሁን እዛ ጋር የሚገኙ ሴቶች እንግዲህ የጥበብ ሴቶች ናቸው፣ ወይንም ራሳቸው ጠቢባን ናቸው። እነዚያ ሴቶች ማለት ነው ተመራምረው አይደለም ያገኙት፣ በአብዛኛው ማለት ነው በመዓዛው ነው የሚያውቁት። አሁን ያ ነገር መድረሱን ያ ቀን መድረሱን ያ አካባቢ ወሩ የጸደይ ጨረቃ ነው ብለናል። ፀሐዩም የጸደይ አካባቢ ነው። ያ ሲደርስ እንደሚወጣ ያውቁታል። ለወንዶች ብቻ ነው የሚያሳዩት። ለምን ለወንዶች ያን አስረክበው እንትን ካሉ ሴቶች ከጥቅም ውጭ ነው የሚሆኑት። ያንን ነገር ቢሞቱ ሞት የለም እንጂ በነሱ ሀገር ቢሞቱ እንኳን በሰውኛ አነጋገር ለወንዶች ያመለክቷቸው። ያንን ነገር ራሳቸው ሴቶች ናቸው እንትን የሚሉት የሚቆፍሩት የሚያመጡት። ከዚያ በኋላ ያንን ነገር ጋግረው እንዲጠቀሙ ለወንዶች ይሰጧቸዋል። እና ወደ ገሃዱ ዓለም ስንመጣ ይሄ ነገር አለ ብለው አምነው የሚንቀሳቀሱ ሰዎች አሉ፣ የሚመራመሩ የሚፈልጉ ሰዎች አሉ። ዛሬ ድረስ እንዲያውም ይህንን እኮ አንዳንድ ሰዎች እኮ ይናገራሉ። 2000 ዓመተ ምህረት ይሄ ሚሊኒየም ወይንም ደግሞ ይሄ ቀመሩ ከሞላ በኋላ በኢትዮጵያ እኔ ነኝ ያለ የኑሮ ውድነት ይከሰታል፣ ያን ጊዜ ይህንን ምግብ ያላገኘ ሰው ነገሮች ሁሉ ይቀሉለታል ብለው እኮ ይናገራሉ። እና እንዲያውም ያን ጊዜ እዚህ መጽሐፍ ላይ እንደተጻፈ ሌላ ሰዎችም እንደሚናገሩት ምግባችን አፈር ልብሳችን ደግሞ ቅጠል አያደርግልን ብለው የሚጸልዩ ሰዎች ነበሩ። ከዚያ በፊት የነበሩት ከዚያ ቀን አታደርሰን ብለው የሚጸልዩ ሰዎች ነበሩ። እንግዲህ እኛ ደርሰናል። ያው የኑሮ ውድነትም እያንገላታን ነው። እነሱ ግን ይህንን አልፈውታል። በዚህ የሚጠቀሙ ሰዎችም አሉ። አሁንም ድረስ የምንጠረጥራቸው ምን እየበሉ ይኖራሉ ምንላቸው ገና ምንድን ነው ያልተጠኑ አንዳንድ ጊዜ እኛ አሁን የምናጠና ሌላ እኔ አሁን ሰዎችን ነው ማጠናው በነገራችን ላይ ማለት ነው። አሁን እስካሁን ድረስ መጽሐፍ አጥንቻለሁ። እስካሁን ድረስ መጽሐፍ አንብቤያለሁ። መጽሐፍን የጻፈው ማን ነው? ሰው ነው የጻፈው። ይህንን ነገር የሚያወራው ሰው ነው። ስለዚህ ሰዎችን መመራመር ነው የሚያስፈልግ። እነዚህ ሰዎች እስካሉ ድረስ ለምን አንመራመራቸውም ነው። ስለዚህ መምህር ምለው ጊዜ ግለጠው የሚል ሀሳብ ነው እኔ ብደመድምበት ብዬ የማስበው። አፈር ያሉት ነገር አለ። ሰዎች እንትን ይበሉት። ኦኬ፣ የኢትዮጵያ አፈር የኢትዮጵያ አፈር ምናልባት በእኛ እድሜም ቢሆን ባይሆንም በሚቀጥለው ትውልድ ቢሆን የተቀርጸው ቀርጿል። ምናልባት ኢትዮጵያ ራሷ አፈሯ ራሱ ተቆንጥሮ ይሸጥበታል የሚባለው እንግዲህ ትውልድ ሊደርስበትም አይደርስበትም አለና ትውልዱ አንዳንድ ጊዜ እዚህ ጋር ግን አንድ ምስጢር የምንጠብቀው ነገር ያለ ይመስለኛል። ምክንያቱም አፈር ነህና ወደ አፈር ትመለሳለህ። እንዲያውም መጽሐፍ ቅዱሱ ግዕዙ ነው አማርኛው ነው እንጂ እንደዚህ የሚለው ይሄ ምንድን ነው አፈር ትበላለህ ነው የሚለው ራሱ መጽሐፍ ግዕዙ አፈርን ወደ መብላት ነው የሚያመጣው። እና አንዳንድ ጊዜ አፈር ብላ ሲባል አንድ ሰው ሙት እንደማለት አይነት ነው አድርጎ የሚረዳው ማለት ነው። ግን ይህ ብቻ አይደለም። አንዳንድ ጊዜ እኛ አፈርን በላለን ሲባል ይህን ቀጥታ አፈሩን ማለት አይደለም። ራሱን የቻለ ምርምራለሁ ራሱን የቻለ ይህንን የሚያመለክት ማለት ነው። መና ነው እኮ በነገራችን ላይ እንዲያው በዛ በነፋስ ተጭኖ ምናምን ብሎ እኮ ራሱ እግዚአብሔር የሰራ ነው። እንዲያውም የቅዱሳኑን
የሚባል ምግብ አለ አለ። እነዚህ አሁን ቅዱሳን የሚመገቡትን መጽሐፍ ቅዱሳት መጽሐፍ ሲጠቅሱልን የሚባል ምግብ አለ። በስር 6 በላይ 6 በመካከል እሱ ይገኛል 12 ይሆናል። ያ ሌላ ቀጠል ይመጣ አይደለም። አሁን በዚህ በላይ አካባቢ እነዚህ እንደ 6ቱ የሰማይ መስኮቶች 6 ቀጠሎች አሉ። በዚህም ደግሞ እንደዚህ እንደዚህ ያሉ ደግሞ 6 ቀጠሎች አሉ። በመካከል እንዲህ ወደ ደቡብና ወደ ሰሜን ይሄደ እንዲህ የተነጠፈ አግድም የተነጠፈ አንድ ቀጠል አለ ነው የሚባለው። እና ከነዚህም ይመገብና ሂመካከሉ ይበስላል። ግልጽ ነው ነገር? ግልጽ ነው። ይበስላል ከመካከል ማለት ነው። በኋላ ይሄ አዚባዊ ነፋስ የተባለው እንግዲህ ነፋስ ያው ሲነሳ ቀጠሎች ምን ይሆናሉ? ይረግፋሉ አይደለ? አዎ። በላይ ያሉት 6ቱ ቀጠሎችም በነፋስ ድራሻቸው ይጠፋል። በታች ያሉት 6ቱ ቀጠሎች ድራሻቸው ይጠፋል። በመካከል ያለው ይህን 7ኛውን ቀጠል ወይም ደግሞ ይሄ እንደመና የሚጋገረውንና የበሰለውን ይሄ ነፋስ ወስዶ ለሚመገቡት ለሚፈልጉት ሰው ይሰጣቸዋል። ከዚያ በኋላ እንግዲህ ስጋ ለሚፈልጉ ስጋ ይሆንላቸዋል፣ መና ለሚፈልጉት መና ይሆንላቸዋል። ግልጽ ነው አባባል? ይሆንላቸዋል። በእስራኤልም ይሄ ነው የተጠቀሰ። ይሄ ነው የተጠቀሰ። አዎ፣ ስጋ ሲፈልጉ ስጋ ሆነላቸው፣ መና ሲፈልጉ መና ሆነላቸው። እንደውም ከዛ በኋላ እንዲህ ተብሎ ነው የተጠቀሰው። እና ይሄን ነገር እንደዛ አድርገው ይሄንን ነገር ከዚያ ደቅ ከሚባለው ቦታ ያወጡታል፣ ለወንዶች ያከፋፍሏቸዋል። እነሱ ግን ሲፈልጉ መና አድርገው እየጋገሩ ይበሉታል፣ ሲፈልጉ ደግሞ ዳቦ ወይንም ደግሞ ጭጣ አድርገው ያስቀጥሉታል እንደማለት ነው። በዚሁ አጋጣሚ ለተመልካቾቻችን ስክሪኑ ላይ ምንጋብዛቸው ነገር አለ። አሁን ያሉትን በእስራኤልም በተለይ የጥንት ዕውቀትን የሚያጠኑ ሰዎች የህይወት ዛፍ የሚሏትን አሰራሯን እንግዲህ ለተመልካቾቻችን ወር ዛፏ የሚሏትን ከመሬት በታች ከመሬት በላይ የሚለውን ስክሪኑ ላይ እየጋበዝኳቸው እገኛለሁ። እርስዎ ያሉት አለ፣ ባህር ማዶዎች ያሉት አለ። እንትኑን ለተመልካቾቻችን እስጥ እየሰሩበት እንዴት እየተመራመሩ እንደሆነ ለመግለጽ መጨረሻ ማነሳለው ጥያቄ የግል ጥያቄ ነው። መምህር ማይበል ሊቁ ፋሬስ አሁን ቢኖሩና ገሞራውንና ታሪኩን እንደጠየቋቸው እንደው መምህር ማይበል ፈጠነ ምን ይፈልጋሉ ብለው ይጠይቁት የታሪኩና የገሞራውን ህይወት ይመኛሉ ወይስ ምንድን ነው ሊሏቸው የሚችሉት? ካይነሞት እንደ ተዋነ ይመስል? አይ እንደሱ እንኳን አልፈልግም፣ ቶሎ መሞት ነው የምፈልገው። እንደውም ረጅም እድሜ እንዳይኖረኝ ነው የምፈልገው። ለምን? አይ በቃ እንደዛ ነው የምፈልገው። ያን ያህል እንትን አይደለሁም፣ በህይወት ለመኖር ጉጉ አይደለሁም። እኔ እንደውም እሳቸው ቢጠይቁኝ ምላቸው ጥበቡን ይስጡኝ፣ ግን በዚህ ዓለም እየተሽከረከሩ እየዞር ማለት ነው እያንዳንዱን ሀገር ታሪክ እየጻፉ ማውቀውን ነገር እዚህ መዝገብ ላይ እንደነዚህ ካላደል በልቦለድ መልኩ እንዳሰፈሩት ስፈልግ በልቦለድ ስፈልግ ደግሞ በታሪክ መልኩ እየቀረጹ ጽፊያቸው እንድሞት ዝም ብለው ይህን ምንድን ነው በደመና መጫኑን ካስተማሩ ቶሎ ቶሎ እየዞር ይህን ሁሉንም ኢትዮጵያ ምትባለዋን ሀገር በቃ የትኛውም ሳይቀረኝ ማለት ነው የትኛውም ነገር ሳይቀረኝ ጓዳ ጎድጓዳዋን ፈትሽ ያንን ነገር መዝገብ ላይ አስፈሬ ልሙት ነው ምላቸው እንጂ ብዙ እድሜ ጉድጋይ ስውሩን ዓለም እንደነ ገሞራውና እንደ ተዋኔ መቀላቀሉ እንትናለም። አይ እኔ ወደዛ እጅ መቀላቀል ምክንያቱም ይህን ሁሉ ያነበቡ እስካሁን የነበረውን ውይይታችን የሰሙ እንደው መምህር ማይበል ፈጠነ እንደ ገሞራውና እንደ ታሪኩ ይህን ይመኙ ይሆን ወይስ ምን ይመኙ ይሆን የሚለውን ሀሳብ አይ ተመኝቼ እንኳን አላውቅም። እውነት ለመናገር እኔ ወደዚያ አልመኝም። እኔም ሰው አሁን እንደሚያኝ ማዘነብለውም በጣም በአብዛኛው ይህም መንፈሳዊ ቢሆንም ወደ መንፈሳዊ ስለማዘነብል ያ ነው በህይወት የሚያልና ያን ያህል እንትን አይደለሁም። ይሄ የዚያ ሰው መሆንም አይመስለኝም። እንግዲህ መልአከ ሞት መጥቶ ከፊቴ ሲቆም ግን ምን ነው ያበመጣ ምናምን ብዬ ካልሆነ በቀር በፍርሃት አሁን እንኳን እንደዛ አልመኝ። መልካም እንግዲህ ሀሽማልን ጽፈዋል፣ ከርታታ ኮከቦችን ጽፈዋል። መምህር ማይበል ፈጠነን በምን መጽሐፍ እንጠብቃቸው? አይደለም ምንም በምንም ነገር ሰው እንዲጠብቀኝ አልፈልግም። ለምን መሰለዎት? አሁን ቅድም እንደነገርሁት እየተማርሁ ነው ብየወታለሁ። ከትምህርት ደግሞ ያው ወደ ስራ አይደል የሚገባ። ስለዚህ እኔ አሁን ገና ይሄ ምንድን ነው ባህር ላይ የቆመች መርከብ ማለት ነው። ያኛውም ማይበሉ የሚያነዋውጻት እንዲህ አይነት ህይወት ነው የሚኖረኝ እና ስጽፍም አስቤ ተዘጋጅቼ በዚህ ሰዓት ጽፌ በዚህ ሰዓት ምናምን አይደለም፣ በእግረ መንገድ ነው የምኖር እንዳልሁት። በቃ የሆነ ሀሳብ ሲመጣለኝ ይጽፋለሁ፣ የሆነ ሀሳብ ሲመጣለኝ ይጽፋለሁ፣ የሆነ ሀሳብ ሲመጣለኝ ይጽፋለሁ። ከዚያ በኋላ ተደራሽ ነው መጽሐፍ የሚሆን ከሆነ ለቀዋለሁ። አሁን ግን ምንም እየጻፉ አይደለም። በነገራችን ላይ ምንም ሳልዋሽ
ለተመረካቾቻችን መናገር መፈልገው አሁን ዘንድሮ ከሆነ በእር አላነሳው አላነሳውም በቃ ዝም ብዬ እንዲሁ ነው ምኖረው ሰው ይጽፋል ምናም ብሎ ሊጠብቀኝ ይችላል ካርማድ መጻፍ ብለቅ 3 አመት 4 አመት ለፍቶ ዘንድሮ ደግሞ ይሄን ለቀቀ ሊል ይችላል ሰው ማለት ነው አሁን ግን እስካሁን ድረስ እኔ ራሱ እውነት ለመናገር ላፕቶፕ በላፕቶፕ ነው መጽፈው በእር አይደለም በላፕቶፕ ነው መጽፈው ላፕቶፕ እንኳን አጠገብ የለም በቃ እንዲሁ ነው መንቀሳቀስ እና በምንም ሰው እንዲጠብቀኝ አልፈልግም ይሄን ነው ያንብብ አው ይሄ መጻፍ በነገራችን ላይ ገና አዲስ ነው ሰው ማላወቀው ለመግለጽም አልገለጽሁትም ብዬ ነው ማምነውና ሲያነበው በደንብ ሐሳቡ ይገለጽለታል አንዳንድ ጊዜ በቃላት ማይገልጸው ነገር በእር ስለሚገልጸው ሰው ይሄንን መጻፍ ቢያነብ ነው እኔ ደስ የሚለኝ እኔ 3 መጻፍ 5 ጻፈ 6 መጻፈ መባልም አይደለም መፈልገው ይሄንን አነቦ ሰው ካነበበ በቂ ነው በቃ ይሄንን ካነበበ ሁለቶች እኮ ደደምሩ 800 ገጽ ይሆናል አይደል እኔ 800 ገጽ ከሆነ በቃ ይሄንን አነበብኩት በመጨረሻ መምህር የሚያስተላልፉት መልእክት የሚያመሰግኑትም ካለ እድሉን ሰጥቶት መርሃ ግብራችን እናበቃለን ስንል ግን በሌላ መርሃ ግብር እንገናኛለን እስቲ ለሆኑ ግን የሚያመሰግኑት ኦር መግለጽ የሚፈልጉት ሐሳብ ካለ እድሉን ሰጥቶታል ያን ያህል ብዙ እንደው ማመስገን የሚባለው ነገር እኔ አጠቃላይ የኢትዮጵያን ህዝብ ነው ማመሰግነው የኢትዮጵያ ህዝብ አስተዋይ ነው የኢትዮጵያ ህዝብ መከራዎችን ችሎ የሚያልፍ እንደው የኢትዮጵያ ህዝብ ይሄ አሁን ትንሽ እየቀረመጣ እንጂ አስተዋይ ነውና የኢትዮጵያን ህዝብ በጣም አመሰግናለሁ ለምን እኛ የሆነ ያልሆነውን ሁሉ سنቀባጥር ጥበብ አገኛለሁ ብሎ ቁጭ ብሎ ይሰማላል አንዳንድ ጊዜ ማለት ነው ሌላ ጊዜ ደግሞ ሁሉን ችግሩን ሁሉን ተቋቁሞ የሚኖር የኢትዮጵያ ህዝብ የተመሰገነ ስለሆነ ገሌ ገሌ ከመለው የልቅ የኢትዮጵያ ህዝብ ሙሉ በሙሉ አመሰግናለሁ እንዳጠቃላይ ደግሞ ያው ያንድሮ ሜዳን አዘጋጆችን ከርሶ ጀምሮ እንዲሁ ተሰባስበን ነው እና ይሰራ ነው ቀረጻው እነሱን ሁሉ ጨምሬ ልጆችን ሁሉ ጨምሬ ልጅ ልበላቸውና እንዳጠቃላይ ወንድሞቻችን ጨምሬ ሁሉንም ነገር አመሰግናለሁ ለሚመለከተን ሰው ሁሉ አመሰግናለሁ ጥያቄ ያለውም ሰው ካለ ክፍት ነው መጎያየት ክፍት ነው እኔ የማልወደው በጭፍን ሚነቅፍ በጭፍን ክፉስም የሚሰጥ ሰው ነው ማልወደው ብድግ ብሎ ዝም ብሎ ስለ እርሶ ሳይውቅ ስለ እኔ ሳይውቅ ስለ ማንም ሳይውቅ ዝም ብሎ ስሚያጠፋ ሰው ነው ማልወደ እንጂ መከራከር የሚፈልግ ሐሳብ ማንሳት የሚፈልግ መፋጨት የሚፈልገን ሰው ሁሉ እኔ ሁሉም ሰው ጋር መነጋገር መጎያየት ፈልጋለሁ እሱም ሲያሳምነኛ ምን አለው እንዲሁ ደግሞ ማያሳምነውንም ነገር ደግሞ ሁላችንም እያንሰላሰልን ማንሰላሰል ፈልጋለሁ ሌላ ማስተላለፍ የሚፈልገው መልእክት ጻፈ ያለው ሆኖ ወይንም ለደራሲያ ደፍረው ወጣ ብለውም ገጠርም ላይ ቢጽፉ ደስ ይለኛል አንዳንዴ ብዙ ጊዜ መጻፎችን አሁን ስናያቸው ስለ ፍቅር የተጻፉ ናቸው ስለ ሩካቤ ስጋ የተጻፉ ናቸው ከተማ ላይ የሚያጠነጥኑ ናቸው ስለነሱ አንድ ሰው ከጻፈልን በቂ ነው አይደል ሁለት ሰው ሶስት ሰው ከጻፈልን በቂ ነው ግን በድርሰቱ ዓለም ለምን እንፈራለን ነው አሁን ደራሲ ፈሪ መሆን የለበትም ማስተላለፍ የሚፈልገው እንደው መልእክት ማስተላለፍ እንኳን ባለ ስልጣንም ስላልሆኑ ነው መሰል አልችልም እውነት ለመናገር በዋናነት ግን አጠቃላይ ይሄን ለሚመለከት ሁሉ መስጋና ይድረሳቸው በጣም እንግዲህ እውነት ነው እንዳሉት መወያየት መጀመር መቻል አለብን መነጋገር መጀመር መቻል አለብን እንዳሉት በጭፍን የሚታቹ ሰዎች ብዙ ጊዜ በቁራ ነው የሚመሰሉት ይላል አንድ ፈላስፋ ነውና ቁራን ስርን ፊት ለፊት መግጠም አይችልም ይላልና በኋላ ይደበቅና ዝም ብሎ ማይረባ እንትኑን አፉን ያመጣና ንስሩን ያላቅሙ ጠቅ ማረግ ይጀምራል በጎን በፊት ለፊት ሳይሆን ዝም ብሎ እንደዛ ንስር ግን ብዙ ጊዜ ቁራውን ሲመታው ባያሳምመውም ከቁራ ጋር ትግሌ መግጠም እንትን የለውም ንስሩ ከፍ ብሎ ይዞት ወደ ደመና ይዞት ይወጣል ደመና ላይ ይዞት ሲወጣ ቁራው አየር አጥሮት በራሱ ጊዜ ሞታል የሚባላል እና ወደ ከፍታ ከወጡ ብዙም የቁራ እንትን ሊያሳስብ አይገባም ንስሮች ግን ፊት ለፊት ነው የሚገናኙትና እንደተባለው ጥበብም ውቀትም ፊት ለፊት በመወያየት በመፋጨት በማንጠር በመመራመር ወደፊት መስፈንጠር ደቅን ማስፈንጠሪያ እንዳሉት እኛም በጥበብ በእውቀት በእምነት በእውነት በማስተዋል በአመክንዮ ምንፈናጠር ሰዎች መሆን አለብን የሚል እምነት አለኝ አንድ መርህ አለኝ እዚህ ጋኔ የደራሲ በእውቀቱ ስዩም ግጥም አንድ ነገር አለ ጠቢብ ቤት ሳይኖረው መስኮት ይከራያል ያጮለቀ ብቻ ብዙ ነገር ያያል ደግሞ አለው ጠቢብ ቤት ሳይኖረው መስኮት ይከራያል ያጮለቀ ብቻ ብዙ ነገር ያያል ነው አጮልቆ መመልከት ነው እንጂ ጆሮን ደፍኖ ሰዎች ሲሰሩ ብቻ መተቸት እሱ አግባብ አይደለም ስለዚህ ስለ ስውሩ በር ተነጋግረናል ስውሩ በር የታለ ቢባል
አይንና ቅንድብ አጠገብ ላጠገብ ናቸው ግን አይተያዩም ነው። አይን እዚህ ጋር ቅንድብ አለ ግን አይን ቅንድብን ማየት አይችልም። ስለዚህ መስታወት ያስፈልጋል። መስታወቱ ደግሞ ጥበብ ነው ማለት ነው። በጣም እናመሰግናለን ክቡራና ክቡራት በባለ ሀገሩ ቴሌቪዥን የሚቀርብላችሁ ተወዳጁ አንድሮሜዳ ቴሌቪዥን መርሃ ግብራችን ነው። ከመምህር ማይበል ፈጠነ ጋራ ለአንድ ወር ያደረግነውን ቆይታ በዚህ ላይ እናበቃለን። ክቡራና ክቡራን በእጅጉ እንደተደሰታችሁ እናምናለን። በዚህ አጋጣሚ በተመልካቾቻችንና በአድማጮቻችን ስም መምህር ማይበል ፈጠነን ከፍተኛ የሆነ ልባዊ ምስጋና እናቀርብላችኋለን። ሀሽማልንና ከርታታ ኮከቦችን በማንበብ እውቀታችሁ እንድታሰፉ ምርምራችሁ እንድትጨምሩ በዚሁ አጋጣሚ መልእክቴን በማስተላለፍ ከሌላ እንግዳ ጋር በሚቀጥለው ሳምንት በሌላ መርሃ ግብር እስክንገናኝ ቸርን ሰንብት።